አንዴ ጸጥታ አንዴ ጸጥታ አንዴ ስራት እንዴ ባለፈው ስብሰባችን በአካባቢያችን ስላለ ስለ ሙስና ጉዳይ ተነጋግረን ነበር ወሬ ምናገራል እ እሺ እሺ ሰቆር ማኝ ወሬ ሰቆር ይሮጣል ጅቡ ይከተላል ወሬ ሰቆር ይሮጣል አሁንም ሰቆር ማኝ ነው ጅቡ ይከተላል ወሬ አሁንም ጅቡ ያባረረን ሰቆር ይሮጣል ማኝ ነው ወሬ ምን ሆነ አሸዋ ያዘ አገቱ ገባዛ ምን ካረክቱ ካረ ወሬ ግቱ ማቶ ጅቡ ባላ እናንተም ብሩን ብትበሉ እናንተ ብትዱ ቂጣችሁ እዚህ ነው አንደኛው ባለፈው የሰራነው ስራን ከመግማል ወደፊት ስለሚሰሩ ስራዎች ደግሞ ክትናውጣለን ያው ተዛዝረው ለማለት አይደለም ለስጥልና አንዴ ዋንዴ አንዴ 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 ስሙ እንደማመጣ ሁለተኛው ደግሞ ታማንስ ትዛዝ መጥቶልናል እንተሳጥታለ ትዛዝ አለ ለማለት አይደለም አንዴ እንደማመጣ ሰነስራት ሁለተኛው የኛ አካባቢ ከሌሎች አካባቢዎች ጋር እንዴት አድርገን እናቀራርብ በእድገት እንዴት አድርገን እናቀራርባቸው የሚለውን ነው እናጋገረው ይሄ በጣም ቀላል ሙዝማና ታቀራቀቆላ አላን እንዴት ነው አልገባኝ ሙዝማና ታከለ ያደረከው ቀላል ምን ማለት ቀላል እኮ አይደለም ቀላል ማረለም እኮ ስማ እንዴ ወለ ቀላል ማረለም ቀላል አታርጉት እንጂ እንትን ነው እኮ ይሄ መንግስት ትዛዝ ማለት እኮ ትኩስ ድንች ማለት አይደለም ትኩስ ድንች አልገባኝ እኔ ገብቶኛል ምንድነው ያ ትኩስ ድንች አቃጥላል እነሱ ለታችኞቹ አለቆች ይሰጣሉ ታችኞቹ አለቆች አቃጥላቸዋል ትኩስ ድንች አይደለም ለበታቾቹ ይሰጣሉ ታችኞቹ ደግሞ አቃጥላቸዋል ለእናንተ ለኛ አለቆች ይሰጣሉ የኛ አለቆች ደግሞ እኛ ላይ ዘረግፋሉ እኛ ግን የትናርጎ ተቃጣልን ለማለት ፈልገናል እሺ ታዲያ ምን ይሻላል ይላል ምንድነው ለዚህ ነገር መፍትሄ ይሆናል ለሀገራችን ለአካባቢያችን ምን ይጣቀማል የምትሉከ ማስ ስፖርት በቃ ማስ ስፖርት ላይ ነው ጠንካራ ያላቋም መውሰድ አለብን ምክንያቱም ማስ ስፖርት ማለት ቆይ ተማርከቱ አለ ገብረስላሴ ነው ተገንዘብ ገኘ ዘለም ማዝ ምን አለ ምንም የለም አይ ተራርቱ ሁሉ ሮጣ ገንዘብ ገኘ ዘለም ማዝ ምን አለ ስለዚህ ማስ ስፖርት ላይ ጠንካራ ያላቋም መውሰድ አለብን ለማለት ፈልገነው አመሰግናለሁ ሌላ ሐሳብ እርሶ ጋጋ ኮፊ ያረጉት እሺ አማሳክነል እግዚአብሔር ተማስገን ይሄን ሐሳብ ይሄን ግዜ ሐሳብ በማሳብሰብና ይሄን ማሳዋትነት አርጋችሁ ግዛችሁ ማሳዋትነት አርጋችሁ እኛን እኔ ሳብሰባ አርጋችሁ አንተ ትማጥናለ ጥሩ ሳነ ህብረተሰብ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆም መርጣችሁኝ ይህን ሀሳብ እንዲሰጥ ስለፈቀዳቸውልኝ እግዚአብሔር ተመስገን አመሰግናለሁ። ምንድን ነው ሀሳብ? ከፊት ፊት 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 አለ ሶቅራታስ። ስለዚህ እኔ እዚህ ፊታችሁ ቆም የምናገረው በመፍትሄ መፍትሄ እዳግ ማለት ነው። ባንዳ ግን ምንም ችግር የለም። ግን አንድ ሀሳብ አለ፣ አንድ ነብር አለ። ነብሩ ጭራ አለ። ከሰውየው ጋር ገጥሞ ጭራ ለማዛዝ ፈለገ። ሰውየው ሻርታት ብሎ ጭራ ያዘ። ኢማጂን ባዛ ጊዜ ነብሩ ምን አረጋል? ሰውየው ለመዋጣት ይፈልጋል። ከዛ ሰውየው ማሸ ነጋ ሰውየው አላቀሰ፣ ቅባት ያዘ። ምክንያቱም ጭራ ከለቀቀ ነብሩ ይባላኛል። ሰውየው በዚህ ሁኔታ
ሲቃጥል አንድ ሰው ባጠገቡ ሳይልፈ ያየ እባክህ አንድ ሰውዬ አንተ ሰውዬ አንድ ጊዜ ሽንተልሻና ቅማት ያዘኝ የነብሩ ጭራ አንድ ጊዜ ያዝልኛ አለ ያ ሰውዬ ጭራ ያዘ ያ ፋቲላክ ብለው አለዳ ምን ለማለት ፈልጌ ነው ያሱን ያማሴ ስፖርት ለማጠናከር ያሳጣውት ነው አማሳግናለሁ።